አድማጮቻችን ተመልሰናል የኢንፎቴመንት ጉዳያችን ላይ ነው ያለ ነው ኔ የሚያነብልን ነገር አለና ወደሱ መግባት እንችላለን ምንድን ነው የምትነግረ የመጽሐፉ የትግል ፍጻሜ ይላል ፀሐፊው መልኬ ጌታሁን ብርጊደር ጀኔራል ናቸው በጽሄ ለስላሴ ዘመነ መንግስት ረዥም የውትድርና አገልግሎት የሰጡ በመኮንንነት ብዙ ሚና የተጫወቱ ናቸው በደርግ ጊዜም ለአመታት ታስረው የነበሩ ናቸው ከዛ በኋላም ደግሞ ወደ ወደ አሜሪካ ሄደውም ኑሯቸውን እዛ አድርገው ነበረ ከመጽሀፉ ላይ እንደተረዳሁት ማለት ነው በተለያዩ ክፍሎች ውስጥ አገልግሏል በምድር ጦር መሀንዲስ በሀረር በአንበሳው ክፍለ ጦር በመከላከያ ሚኒስቴር ውስጥም ሰርቷል በእንባ መስሪያ ቤት ውስጥ እና በመሳሰል ብዙ አገልግሎት የሰጡ ናቸው እንዲሁም ደግሞ ወደ ኮሪያ ዘመቻ ወደ ኮሪያ ከዘመቱ ወታደሮች መካከል አንዱ ነበሩ እና አሁን ዛሬ የምናነሰው ያው ብዙ ነው መጽሐፉ ላይ ያለው ግን ያኔ እንግዲህ የኮሪያ ዘማቾች ይባል አሁን ጊዜ በታሪክ እንሰማለን እንደውም አሁን ከጥቂት ወራት በኋላ ይከበራል ስንተኛ አመት ነው ሰባኛ ይመስለኛል አለ አምናም ነው የተከበረው ኮሪያ የአሁኑ ግን ትልቅ ቁጥር ነው ለማክበር የሚመች ነው ለማንኛውም እዚህ መጽሐፍ ላይ ስለ ጉዟቸው ብዙ ጽፏል ጀነራሉ እኔ ግን ማነሳው ሲሄዱና ሲመለሱ የነበረውን አቀባበል ነው የጉዞ ነገራቸውን ብቻ ነው ወደ ኮሪያ ይሄዱበት የተቀረው እንግዲህ ከመጻፉ ላይ ብዙ ማንበብ ብቻ ነው ይሄን ማለፍ አለፍ እያልኩ አነባውallo እንግዲህ ምን ይላሉ እንግዲህ የቃኞሽ አለቃ የተባለው ጦር ያው አጽያ ኃይለ ናቸው ሲያም የሰጡት። ወደ ኮሪያ ለሰላም ማስከበር የተጓዘው ማለት ነው እና ምን ይላሉ ጀነራል ብርጋድ ልጅ ጌታሁን ለግርማዊ ንጉሰ ነገስት የመሰነባበቻ ሰልፍ ለማሳየት ታቅዶ ስለነበር ከመጓዛችን በፊት ማታውኑ አንድ ቀን ሲቀረን ማለት ነው ልብሳችንን ስንተኩስ ቁልፎችንና ምልክቶችን ስንወለውልና ስናጸዳ መሸን ጧት ወገግ ሲል ሰራዊቱ በየግምጃ ቤቱ እንደተገኘ መሳሪያውና ትጥቁን አውጥቶ ጃን ሜዳ ላይ በሰልፍ ተገጠገጠ ሰልፍ እንደሚደረግ ቀደም ብሎ በሬዲዮና በጋዜጣ ሲነገር ስለሰነበተ የአዲስ አበባ ህዝብ ግልብጥ ብሎ በመውጣት ጃን ሜዳን አስጨነቃት ዘማቹ ጦር ከሞት ተርፎ ወደ አገሩ ይመለሳል የሚል ግምት ስላልነበረ ይሰማ የነበረው ጩኸትና ለቅሶ የሰልፍና የደስታ ቀን መሆኑ ቀርቶ የለቅሶና የያዘን ቀን ሆነ ረፈድ ሲል ግርማዊ ጃንሆይ በግልጥ አውቶሞቢል ሆነው ከቦታው ላይ እንደደረሱ የተሰለፈውን ሰራዊት እየተዘዋወሩ ጎብኝተው እንዳበቁ በተዘጋጀው ሰገነት ላይ ተቀመጡ ከዚያም የክብር ዘበኛ አዛዥ ልብ የሚነካ ንግግር አደረጉ ቀጥሎም ግርማዊ ንጉሠ ነገስት ንግግር ሲያደርጉ ዘማቹ ጦር የቃኞች አለቃ ተብሎ በአባታቸው በልዑል ራስ መኮንን የፈረስ ስም እንዲጠራ የፈቀዱ መሆኑን ገልጸው የኢትዮጵያን ሰንደቅ ዓላማ ለሰራዊቱ በመስጠት ይህን ሰንደቅ አላማ ስናስረክባችሁ ሀገርን የሚያኮራ ስራ ፈጽማችሁ በምትመለሱበት ጊዜ መልሳችሁ እንደምታስረክቡን አንጠራጠረም በማለት ከፍ ያለ ሀላፊነት ና ከባድ ሸክም ጣሉብን ከዚህ በኋላ ፓትርያርኩ ብጹዕ ቅዱስ አቡነ ባስሊዮስ ቡራኬ ሰጡ ጊዜው የአብ ጾም ስለነበረ ለመጾም እንዳንሞክር ቀጥሎ ያለውን ምክር ሰጡን በመንገዳችሁና በሰው ሀገር ላይ ስትጾሙ ውላችሁ የፈለጋችሁትን የጾም ምግብ ለማግኘት ስለማትችሉ ስራችሁ ጥንካሬና ኃይል የሚጠይቅ በመሆኑ መጾም የለባችሁም ያገኛችሁትን እንድትበሉ ፈቅደናል የእናንተ እንፋንታ እኛ እንጾማለን እንጸልያለን በማለት ንግግራቸውን እንደፈጸሙ ሰራዊቱ በግርማዊ ንጉሰ ነገሥት ፊት ሰላምታ አለፈ በዚህ የመሰነባበቻው ስርዓት ፍጻሜ ሆናል። ጠዋት ፀሐዋ መፈንጠቅ ስትጀምር በተሰጠው ትእዛዝ መሰረት ሰራዊቱ በባቡር ጣቢያው ላይ መክተት ጀመረ ጦሩን ወደ ድሬዷ ከዚያም ወደ ጅቡቲ የሚያጓጉዙ አራት ባቡሮች ተዘጋጅተው ይጠባበቁ ነበር በባቡር ጣቢያውና በአካባቢው ቁጥር ስፍር የሌለው ህዝብ እኛን ለመሸኘት ተሰብስቦ መሬቷ ተጨነቀች ለቅሶና ዋይታው በአደባባዩ ላይ ማስተጋባት ጀመረ ጀኔራል መንግስቱ ንዋይ በዚያን ጊዜ ኮሎኔል ነበሩ እንዲሁም የክብር ዘበኛ ከፍተኛ መኮንኖች ጦሩን አሳፍሮ ለመሸኘት በቦታው ላይ ተገኝተው ስለነበር እየደጋገሙ ተሳፈሩ እያሉ ትእዛዝ ቢሰጡም ህዝቡ ወታደሩን አንቆም አይለቆነ የባቡሩ መነሻ ጊዜ ቢያንስ አንድ ሰዓት ዘግቷል ጀኔራል መንግስቱም እየደጋገሙ ቢጮሁም ያዳምጣቸው ጠፋ ከዚህ በኋላ ዱላቸውን መዘው ወታደሩን አንቆ አለቅም ያለውን ህዝብ በማስፈራራትና በመደብደብ ወታደሩ በባቡር ላይ እንዲሳፈር አደረጉ ከዚህ በኋላ አራቱም ባቡሮች እየተከታተሉ ጉዞቸውን ቀጠሉ የክብር ዘበኛ ሙዚቀኛ በየባቡሩ ተከፋፍለው ሆታውን ሽለላውና ልዩ ልዩ ዘፈኖች በማሰማት በተለይም ልም አለባቡሩ ወጣት ይዞ በሙሉ የሚለው ዘፈን ሲሰማ የባሰውን የህዝቡን ጩኸትና ለቅሶ ቀሰቀሰው አሁንም ባደረገው አሸኛኘት ባለመርካቱ የመጨረሻውን ስንብት ለማድረግ መኪና ያለው በመኪና መኪና የሌለውና ጉልበት ያለው ከባቡሩ ጋር በመሮጥ አቃቂ ድረስ ሸኘን ጉዞአችን ወደ ድሬዶ አቀጠለ በምናልፍባቸው የባቡር ጣቢያዎች ሁሉ ህዝቡ በብዛት እየተሰበሰበ የባቡሮቹን ፍርጎች በቢራና በለስላሳ መጠጥ ሞላው ግማሹ ያለቅሳል ግማሹ ደግሞ በሆታና በፉከር ሸኘን በዚህ ሁኔታ ሌሊቱን ስንጓዝ ድረን በማግስቱ ረፋድ ድሬዶ አገባን ላይ እኛን ለመቀበል ለመሸኘትና ለመሰነባበት በባቡር ጣቢያ የተገኘው ህዝብ በለቅሶ በሆታና በልልታ የአዲስ አበባ ህዝብ ካደረግልን አሸኛኘት ባላነሰ ስሜት ተቀብሎ ሸኘን የክብር ዘበኛ ሙዚቀኛ ከአዲስ አበባ ጀምሮ ና በየፍርጎ ተከፋፍሎ ዘማቹን ጦር እስከ ጅቡቲ ሸኝቶ ለመመለስ ተሳፍሮ ነበር ከፍ ብዬ እንደጠቀስኩት አራቱን ባቡሮች በልዩ ልዩ መጠጦች ተጨናንቀው ነበር ከዚህም ሌላ ሙዚቀኞቹ በየፉርጎ ተገኝተው ልዩ ልዩ ዘፈኖችንና ሽለላዎችን በማሰማት ዘማቹን ጦር ምን ያህል እንዳስደሰቱት ለመገመት የሚያዳግት አይመስለኝም በዚህ አኳን ወደ ማታ ከድሬዷ ተነስተን ጉዞአችን ወደ ጅቡት ይቀጠልን በመንገዳችን ላይ ህዝቡ በሚያስገርም ሁኔታን ከእንቅልፉ እየተነሳ በየጣቢያው በመገኘት ግብዣውና መጠጡ እንደተለመደው ወደ ባቡሮቹ ፍርጎ ከመጓዝ ያቋረጠበት ጊዜ አልነበረም በዚህ አይነት ጉዞችን ቀጥለን ጅቡቲ ወሰን ለመድረስ በግምት 30 ኪሎ ሜትር ያህል እንደቀረን አንድ አሳዛኝ አደጋ ተከሰተ በእኔ ቁጥጥር ስር ሲጓዝ በነበረው የመጨረሻ ባቡር ውስጥ በመጠጥ ኃይልና እንቅልፍ በማጣት ሰራዊቱ በሙሉ ተዳከመ በዚህ ምክንያት ወታደሩ ወደ ባቡሩ ደረጃ እየወጣ ንጹህ አየር ማግኘትን አመናፈስ ጀመረ አየር ለመቀበል ከደረጃው ላይ ከተቀመጡት መካከል ጅቡቲ ድረስ ሸኝተውን ሊመለሱ ከመጡት የክብር ዘበኛ ሙዚቀኞች መካከል አንዱ እንቅልፍ ይዞት ኖሮ ከተቀመጠበት ደረጃ ላይ ተንከባሎ ከባቡሩ ስር ከሀዲዱ ላይ በመውደቁ ጩኸትና ጫጫ በረከተ እኔም በሌላ ፉርጎስ ስለነበርኩ እስከምሰማ ጊዜ ፈጀ ከሰማው በኋላም ባቡሩን ለማስቆም ለነጁ የማስተላልፈው ትእዛዝ እንዲሁ ብዙ ጊዜ ፈጀ ነጁ ከሰማ በኋላ ባቡሩን እንደ መኪና በአንድ ጊዜ ማቆም የማይቻል ኖሮ ይሁሉ ሁሉ ተደማምሮ ብዙ ኪሎ ሜትር ተጓዝን ከቆመ በኋላ ወደ ኋላ እንዲነድ አድርገን ብንመለስም የወደቀውን ሰው በህይወት ልናገኙ አልቻልም ይህ አሰቃቂ አደጋ በቆየ ልማዳችን መሰረት መጥፎ ገድ ነው በሚል አስተሳሰብ በሰራዊቱ መካከል የሞራል ውድቀትና ድንጋጤ ይፈጠራል የሚል ስጋት አደረብን ዳሩ ግን እንዳሰብ ነው መሆኑ ቀርቶ ደም መፍሰሱ መልካም ገድ ነው ወደፊት በምንሄድበት ሁሉ መልካም እድል ይገጥመናል በማለት ወደፊት ሊገጥመው የሚችለውን እድል በትንቢት መናገር ጀመረ ከዛም ሬሳውን ይዘን ጅቡቲ ጠረፍ ስንቃረብ ጀነራል መንግስቱ ሬሳው በጠረፍ አካባቢ ለሚኖሩ የኢትዮጵያ ዜጎች እንዲሰጥና እንዲቀብሩት በመልስ ላይ ሬሳው ወጥቶ ወደ ሀገሩ የሚሄድ መሆኑን መመሪያ ሰጥተው ህዝቡ እንዲረከብ ተደረገ አሁንም ይቀጥላሉ ጀነራሉ ሌሊቱን ከድሬዷ ወደ ጅቡቲ ስንጓዛ ድረን ላይ ጅቡቲ ይገባል ከዚያም ከፍ ያለ የቁርስ ግብዣ ተደርጎል እንደጨረስን ጉዞችን ወደ ኮሪያ ለመቀጠል ጀኔራል ማክሬ የሚባል የአሜሪካ ጦር ማጓጓዣ መርከብ መልህቁን ለቆ ወደ ቆመበት ወደብ ተጓዝን ከዚያም በጀኔራል ማክሬ ተሳፍረን በቀን ብቻ ብንጓዝ ኖሮ 42 ቀን የሚፈጀውን ሌሊትና ቀን ያለማቋረጥ የተጓዝን 21 ቀን የፈጀውን ጉዞ ተያያዝ ነው ወሩ ሚያዚያ ሲሆን የአቢጾም ሊፈታ በግምት አስር ቀን ያህል ይቀረዋል ገና አንድ ቀን እንደተጓዝን በጦሩ መካከል ሌላ ችግር ተከሰተ ይኸውም ጊዜው ያቢ ጾም ስለነበረ ከጦሩ መካከል ብዙዎቹ በጾም አንበላም በማለታቸው ነበር ከቤታቸው ሲወጡ የያዙትን ዳቦ እና ደረቅ ምግብ እየቀመሱ ለመጓዝ ወሰኑ ሌሎቹም እንደዚሁ የምን ስጋ እንደሚያቀርቡልን ሳናወቅ አንበላም የሚሉ ነበሩ ጉዳዩ በአዛዦች በኩል ካልበላ ይቶ ተብሎ በቸልተኝነት ነው አልተገኘም አንድ ሰው ከዚያ ከፍተኛ ሙቀት ጋር በቂ ምግብ ካላገኘ ሰውነቱ እየደከመ ከበሽታ ላይ ሊወድቅ ከመቻሉም ሌላ ኮሪያ ስንደር ስለተላገበት ግዳጅ ብቁ ሆኖ አይገኝም ስለዚህ ቀደም ብዬ እንደተገለጽኩት ባደረግነው የመሰናባበቻ ሰልፍ ላይ ብፁ ቅዱስ አሙነ ባስሊዮስ ስትጾም ላችሁ የጾም ምግብ አታገኙም ስለ እናንተ እኛ እንጾማለን እንጸልያለን ያገኛችሁት እንድትበሉ ፈቅደናል ብለው ያደረጉትን ንግግር እየተጠቀሰ ቢነገራቸውም ፍንክች ሊሉ አልቻሉም ከዚህ በኋላ የሻለቀው አዛዥ ሌትናል ኮሎኔል አማን ሚካኤል አንዶም ከመርከቡ ካፕቴን ጋር ተነጋግረው የከብት ስጋ ብቻ እንዲቀርብለት በማድረጋቸው አንደኛው ችግር በዚህ መፍትሄ ሲያገኝ ሁለተኛው ችግር መፍትሄ ሳይገኝለት ጭብጥ ዳቦ ቆሎ እየተመገቡ ለፋሲካ ደረሱ ጉዞችን ከዚህ በላይ በገለጽኩት አይነት ቀጥሎ ሌላ ጦር ለማሳፈር ለተወሰነ ሰዓት ቆመናል የቆምንባቸው ሀገሮች ሴሎን የአሁኗ ስሪላንካ ሱማትራ ኢንዶኔዥያ ና ታይላንድ ነበሩ እነዚህ ሀገሮች ኢትዮጵያ እንዳደረገች ሁሉ ተዋጊ ጦር ወይም የህክምና ድርጅት ወደ ኮሪያ ለመላክ ለተባበሩት መንግስታት ቃል የገቡ ነበሩ ጉዞ በረዘመ ቁጥር አንዳንድ ችግሮች መከሰታቸው አይቀርምና አሁንም ሁለተኛ ችግር ተፈጠረ ወደ ኮሪያ የሚላከው የእኛ ጦር በሙሉ በሀኪሞች ተመርምሮ ሙሉ ጤነኛ ሆኖ ሲረጋገጥ ብቻ ነበር የሚላከው ነገር ግን አንድ ወታደር የልብ ህመም የነበረበት በሀኪም እንዴት እንዳልተደረሰበት ሳይታወቅ ከጦሩ ጋር በመርከብ ተሳፍሮ ሲጓዝ ባለው ዝቅተኛ አልቲቱድ ና ከፍተኛ ሙቀት ምክንያት የልቡ በሽታ ተቀስቅሶ በመርከቡ ላይ በሚገኘው ክሊኒክ ውስጥ ተኝቶ ሲታከም ቆየ ይሁን እንጂ እየተባባሰ በመሄዱ ህይወቱ አለፈ በዩናይትድ ስቴትስ የባህር ኃይል ደንብ አንድ ወታደር በመርከብ ላይ እንዳለ ህይወቱ ቢያልፍ ወታደር ተሰልፎ በሩም ታጥይት እየተኮሰ ወደ ባህር ይጣላል እንጂ ሬሳው በመርከብ ተጭኖ አይሄድም በዚህ መሰረት የመርከቡ ካፕቴን የሞተውን ወታደር በክብር ወደ ባህር ለመወርወር እንደተዘጋጀ ለሌተናል ኮርኔል አማን ሚካኤል አንዶ መገለጸላቸው ጊዜ እሳቸው በቆጣ በኢትዮጵያ ባህልና ስርዓት ወታደር ሲሞት ወደ ባህር አይጣልም ይህን ወታደር ባህር እንዲጣል ባደርግ የሰራዊቱን ሞራል ዝቅ የሚያደርግ ከመሆኑም በላይ ወደፊት ወታደሩ በ ላይ እምነት አይኖረውም እኛ አሜሪካን ጦር አይደለንም ኢትዮጵያውያኖች ነን ኮሪያ ስንደርስ ይቀበራል እንጂ ባህር ላይ አንጥልም በማለት ቁርጥ ያለ ውሳኔ ሰጡት የመርከቡ ን በበኩሉ ሬሳ የሚቀመጥበት የበረዶ ቦታ በመርከቡ ላይ የሌለ መሆኑ ቢገልጥም ተቀባይነት ስላጣ በአንድ ቀዝቃዛ ክፍል ውስጥ ተቀምጦ ኮሪያ ሲደርስ የመጀመሪያውን አፈር ለመቅመስ የመጀመሪያው ኢትዮጵያዊ ሆነ በዚህ ምክንያት ሌትናል ኮሎኔል አማን በሰራዊቱ ዘንድ ከፍ ያለ አድናቆትና ፍቅር አተረፉ ይላሉ እንግዲህ ጉዞው ተደረገ ዘመቻው ተጠናቀቀ የመልሳቸውን ደግሞ እንዲህ ይተርካሉ ከፍ ብዬ እንደገለጽኩት አንድ ጦር ወይም ግለሰብ በጦር ግንባር ላይ ከአንድ አመት በላይ እንዳይቆይ በተባበሩት መንግስታት ከፍተኛ የጦር ርዝ በተሰጠው ቋሚ ትእዛዝ መሰረት ሁለተኛው የቃኘው ሻለቃ ጦር አንደኛውን የቃኘው ሻለቃ ጦር ለመለወጥ ከኢትዮጵያ ተነስቶ በሚያዝያወር 1944 ዓ ም ደቡብ ኮሪያ ገባ ሁለተኛው የቃኘው አለቃ ቡሳን ከምትባል የደቡብ ኮሪያ የባህር ወደብ ላይ ከመርከብ ወርዶ እንደተለመደው በዚሁ ስፍራ ለተወሰነ ጊዜ በአዲስ መሳሪያ ከታጠቀና ልምምድ ካደረገ በኋላ በቀጥታ ወደ ጦር ግንባር ተነቃንቆ የሬጅመንቱ ተጠባባቂ እንዲሆንና አንዳንድ ያልተጠናቀቁትን እንዲያሟላና የጦር ልምምድ እንዲያደርግ ቦታውን ያዘ ከዚህ በኋላ አንደኛው የቃኞች አለቃ በመርከብ ለመጓዝ ያልቻሉትን ቁስለኞች በጠና የታመሙትን በሽተኞችና ሁለተኛውን የቃኞች አለቃ ጦር ለማለማመድ ወደኋላ ከቀሩት መኮንኖች በስተቀር በሙሉ በአንድ ትልቅ የጦር ማጓጓዣ መርከብ ተሳፍረን ከኮሪያ ተነስተን ወደ ቶኪዮ ደቡብ ምስራቅ ወደምትገኘው የጃፓን የባህር ወደብ አመራ በቀጥታ ከኮሪያ ወደ ኢትዮጵያ በንሄድ ኖሮ መንገዳችን አጭር በሆነ ነበር ይሁን እንጂ ወደ ጃፓን የተጓዝንበት ከፍ ያለ ምክንያት ነበረው ብዙ የአውሮፓ ሀገሮች ጦር ወይም የህክምና ድርጅት በመላክ በኮሪያ ጦርነት ተካፋይ ነበሩ ስለዚህ በልዩ ልዩ ምክንያት ቶኪዮ የሚገኙትን ወታደሮቻቸውን ከእኛ ጋር አሳፍሮ ወደ ሀገራቸው ለመመለስ ነበር ከእነዚሁ መካከል ጥቂቶቹ ቶኪዮ በሚገኘው የተባበሩት መንግስታት ጠቅላይ መምሪያ ሲሰሩ የነበሩ ሲሆን አብዛኞቹ ግን በውጊያ ላይ በጠና ቆስለው ለረዥም ጊዜ በህክምና ላይ ነበሩትን በፍርሃት ምክንያት ከጦር ግንባርና ከውጊያ ለማምለጥ ሲሉ በገዛ መሳሪያቸው ራሳቸውን ያቆሰሉትን እንዲሁም ዘመድና ሀገራቸውን በመናፈቅ በደረሰባቸው የአእምረ ህመም ምክንያት የታመሙትን ሰዎች ያጠቃልል ነበር ከኢትዮጵያ ጦር መካከል ግን ውጊያ ወይም ሞት በመፍራት ራሱን ያቆሰለ ወይም በናፍቆት ምክንያት አእምሮ የታወከ አንድም ሰው አልነበረም በዚህም ኢትዮጵያና ኢትዮጵያ ህዝብ ሊኮራበት ይገባል ሌላው ቀርቶ የሁሉ ውጊያ ሲደረግ አንድም ወታደር ለጥላት እጁን የሰጠና የተማረክ የለም በዚህም በአለም ላይ ከፍ ያለ አድናቆትን አትርፏል መርከባችን ከዚህ በኋላ የተዘረዘሩትን ወታደሮች ቁስለኛና በሽተኞች አሳፍሮ ጉዟችን ቀጠለ በመንገዳችን ላይ ከአንዳንድ አገሮች ስንደርስ ወታደሮቻቸውን ለማውረድ እየቆምን የህንድ ውቅያኖስን ተያያዝ ነው በህንድ ውቅያኖስ ላይ በመንሳፈፍ ላይ እንዳለን አንድ ድርጊት ተፈጸመ በልዩ ልዩ ህመም ምክንያት ከጃፓን የተሳፈሩት ወታደሮች ከመርከቡ ላይ በሚገኘው ሶስተኛው ፎቅ ላይ ባለው ክሊኒክ ውስጥ ተኝተው እየታከሙ በመጓዝ ላይ እንዳለን አንድ አእምሮ የተቃወሰ የግሪክ ወታደር ከሶስተኛው ፎቅ ላይ ዘሎ ከውቅያኖስ ውስጥ ገባ በዚሁ ጊዜ እኔና ጥቂቶች ጓደኞቼ ከሁለተኛው ፎቅ በረንዳ ላይ ሆነን የባህሩን ማዕበል ስንመለከት ስለነበር ወታደሩ ከዚያ ርቀት ላይ ዘሎ ከባህሩ ላይ ሲያርፍ ጩኸት በመሰማቱ ህይወቱ ይተርፋል ብሎ ይገምት አልነበረ ደግነቱ ወታደሩ መዋኘት ይችል ኖሮ ማዕበል ከሚያናውጠው ባህር ጋር እየታገለ ወደ ላይ ብቅ ጥልቅ ሲል ከሩቅ ተመለከት ነው ወታደሩ ነጭ በመሆኑ ሩቅም ቢሆን ከባህሩ ወደ ላይ ብቅ ሲል ለማየት በመቻሉ ትልቅ እርዳታ ሆነ እንጂ ጥቁር ቢሆን ኖሮ ደረሰበትን ለማወቅ አይቻልም ነበር አደጋው ለመርከቡ ካፕቴን እንደተነገረው መርከቡን እንደ ባቡር በአንድ ጊዜ ለማቆም ስለማይቻል ሰውየው ከአይናችን እስኪሰወር ድረስ ርቀን ሄድን ካፕቴኑ የመርከቡን ፍጥነት እየቀነሰ ወደ ግራ እየጠመዘዘ ወደ ኋላ ተመለስን ከቦታው እንደደረስን ወታደሩ አሁንም ብቅ ጥልቅ እያለ ሲታገል አገኘ ነው በመርከቡ ላይ ያልታሰበ አደጋ ቢደርስ ሌላ እርዳታ እስከሚደርስ ድረስ በእንገደኛውን በሙሉ በባህር ላይ ማንሳፈፍ የሚችሉ ጀልባዎች በመርከቡ ላይ ስለሚገኙ ሰራተኞች አንዱን አወርደው ወደ ሰውየው እየተጠጉ ለማውጣት እጃቸውን ቢዘረጉ ለመውጣት ፈቃደኛ ባለመሆን እየሸሸና ወደ ውስጥ እየጠለቀ ከፍ ያለ ችግር ፈጠረ አሁንም እንደገና መንጠቆም ይመስረጅ ጀምበር ታዘጋጅተው ከባህሩ ብቅ ሲል መንጠቆም በመወሮር የለበሰውን የውስጥ ልብስ ይዘው መንጥቆ አወጡት ከፍተኛ ቲያትር እንዳለቀ እንዳለቀ የተለመደው ረጅም የባህር ጉዞ ሌትና ቀን ሳይባል سنጓሰንብተን ጅቡቲ ገባል? መርከቡ እኛን ካወረደ በኋላ ቁስለኞቹንና በሽተኞቹን ወደ ለማድረስ ወደ ኢሮፕ ጉዞውን ቀጠለ የቃኞ ሻለቃም ጅቡቲ እንደገባ በተዘጋጁ ባቡሮች ተሳፍረን ወደ ድሬዳ ከዚያም ወደ አዲስ አበባ ጉዞችን ቀጠለ ወደ አገራችን የመመለሳችን ጉዳይ ለህዝቡ ቀደም ብሎ በሰፊው ያልተነገረ በመሆኑ ስንዘምት የተደረገልንን አሸኛኘት ያህል አቀባበል ያልተደረገልን ቢሆንም የሰማው ህዝብ በየመንገዱ እየወጣ እልልታውንና ደስታውን ከመግለጡም ሌላ መንግስት ይጎርፍ ነበር በእኛ በኩልም አዲስ አበባ ገብተን ቤተሰቦቻችንን ለማየት በነበረን ጉጉት በየመንገዱ እየቆምን ጊዜ እንዳናጠፋ ጉዟችን በሌሊት እንዲሆን ተደረገ ቀኑን ከጅቡቲ ወደ ድሬዷ ስንጓዝ ውለን ከድሬዷ ወደ አዲስ አበባ ስንጓዝ አድረን በማግስቱ ከረፋድ ላይ አዲስ አበባ ባቡር ጣቢያ ገባል በባቡር ጣቢያው እኛን ለመቀበል የተገኘው ህዝብ ብዛት መቆሚያ ሰፍራቶ ሰው በሰው ላይ እየተነባበረ በሰው ላይ ብዙ ጉዳት ደርሷል እኛን ለመቀበና ለማየት ከመጣው ቤተሰብና ከህዝብ ጋር እንዳንገናኝ ጥብቅ ትእዛዝ ስለተሰጠ በሩቅ እጃችን ከማውለብለብ በቀር ተገናኝተን ናፍቆታችን ለመወጣት እድል አልገጠመንም ይህ የሆነበት ምክንያት ለአዲስ አበባ ህዝብ ሰልፍ ስለምናሳይ ወታደሩ እንዳይበተን ከተበተነም ለመሰብሰብ የሚገጥመውን ችግር በመገንዘብ ነበር በዚህኛው ስፍራ ያቀባብሉ ስርዓት እንደተፈጸመ ሰራዊቱ መሳሪያውና ትጥቁን እንደያዘ እንዲሁም የጦር ሜዳ ልብሱ እንደለበሰ ከባቡር ጣቢያው ተነስቶ በቸርችል ጎዳና አድርጎ ወደ ፒያሳ ከዚያም በራስ መኮንን ድልድይ አልፎ በአራት ኪሎ አድርጎ ወደ ገነተ ልዑል ቤተ መንግስት አመራ በዚሁ ጊዜ በየመንገዱ ግራና ቀኝ ተሰልፎ በእልልታ በሆታና በሽልላ የተቀበለን ህዝብ ብዛት ከዚያ በፊት ታይቶና ተሰምቶ አያውቅም ቢባል ማጋነን አይሆንም በይበልጥ ችግሩንና መጋፋቱን ያባባሰው ህዝቡ በአንድ ስፍራ ላይ ቁሞ መመልከቱ አላጠግበው ስላለ እስከ መጨረሻው ጦሩን እየተከተለ ለማየት በመፈለጉ ነበር በመጨረሻ ሰራዊቱ ቤተመንግስት ግቢ ተሰልፎ ግርማዊ ንጉሠ ነገሥት ወጥተው ሰልፉን ጎብኝተው እንኳን ደና መጣችሁ ካሉም በኋላ ቤተ መንግስት ያዘጋጀልንን ግብዣ ለመጋበዝ ወደ ቤተ መንግስት ገባን ከግብዣው በኋላ ያቀባበሉ ስርዓት ፍጻሚ እኛ እኛን ለማየት በጉጉት የሚጠብቀንን ቤተሰብ ለመገናኘት ወደ የቤታችን ተጓዝን ይላሉ ብርጋደር ጀነራል መልክ የጌታውን የትግል ፈጻሜ በሚለው መጽሐፋቸው